የደቡብ ኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ ዴህዴን ሊቀመንበር ሙፈሪያት ካሚል አንዳንድ የፓርቲያቸውን ባለስልጣናት አስጠነቀቁ። ሊቀመንበሯ በዴህዴን ውስጥ ያለው አመራር ታግሎ የሚያታግል አይደለም በማለት የስራ ባልደረቦቻቸውን ወቅሰዋል። ተጨማሪ ይኖረናል። አስናቀ ማርሸት። ዶይቼ ቬለ የደቡብ ክልል ቴሌቪዥንን ጠቅሶ እንደዘገበው የደቡብ ኢትዮጵያ ህዝቦች ዲሞክራሲያዊ ንቅናቄ ደህዴን ሊቀመንበር ሙፈሪያት ካሚል አንዳንድ ያሏቸውን የፓርቲውን ባለስልጣናት በሁለት ቢላ የሚበሉ አዳሃሪ በማለት ወቅሰዋል። በንቅናቄው ውስጥ ያለው ችግር ያለመነጋገር ሳይሆን የተነጋገርነው መፈጸም አለመቻላችን ነው በማለት ወይዘሮ ሙፈሪያት አስገንዝበዋል። የሚባለው ሁለት ቢላ የሚበላ አመራር ውጭ ላለው አለቆቹም የሚያጎበድድ አለው ለማለት ደግሞ ድርጅት ውስጥም ተመሳስሎ የሚኖር አመራር ሪአክሽነሪ መሆን ስለጀመረ አድሃሪ መሆን ስለጀመረ ፕሮግረሲቭ የሆኑ አጀንዳዎች ላይ ተተክሎ ማታገል የተሳነው አመራር ስለሆነ እውነተኛ በሆነ የህዝብ ጥቅም ላይ ቆሞ መታገልና ማታገል የተሳነው አመራር ስለሆነ እንደ ሊቀመንበሩ አስተያየት አሁን ላይ በደህዴን ውስጥ ያለው አመራር ታግሎ የሚያታግል አይደለም። የድርጅቱ ቀጣይነትም አሁን ላይ እየተወሰነ ያለው በስራ አስፈጻሚው ኮሚቴ ሳይሆን አነስተኛ ቁጥር ባላቸው ካድሬዎች መሆኑን ወይዘሮ ሙፈሪያት አክለዋል። በፓርቲ ውስጥ ያለ አመራር መምራት ካልቻለ ድርጅቱን ለቆ መውጣት ይችላል። ነገር ግን ለእያንዳንዱ ኃላፊነት ተጠያቂ የሚሆንበት አሰራር እንደሚኖር ሊቀመንበሯ መረር ባለ ንግግር አስጠንቅቀዋል። ለኔ የደህዴን ተስፋ 45 እና 15 ሰው ላይ አይደለም። የራሱ ሚና አለው። 65 እና 15 ሰው ሲቃና የራሱ ሚና አለው። ሲጠም ደግሞ በዚህ መንገድ ድርጅቱን የመጉዳት አቅሙ ትልቅ ነው። ካድሬው ድርጅቱን ይዞ ይወጣል የሚል እምነት አለኝ። ሂሳባችንን አወራርደን በየመድረኩ እንዳነሳሁት ጥርግ ማለት እንችላለን። ድርጅቱን በአግባቡ መምራት መታደግ ካልቻለን ዝም ብሎ መጠረክ ሳይሆን ሂሳባ ወራዶ መጠረክ ነው የሚያስፈልገው። ለዛ ብቻ ነው ችግር የፈነዳበት ቦታ ላይ እና ሊፈነዳ ያረገዘበት ቦታ ላይ ምልክት ሰጥተን ወደ መድረኩ የተመለስ ነው እንጂ ተጠያቂነት ተጠናክሮ ይቀጥላል። በክልሉ የሚገኙ አርሶና አርብቶ አደሮች መካከል በተጠቃሚነት ደረጃ የሚታዩ ልዩነቶች እንዳሉም ወይዘሮ ሙፈሪያት አልሸሸጉም። ፍትሃዊ በሆነ መንገድ ተጠቅም ያለውና ፍትሃዊ በሆነ መንገድ አልተጠቀምኩም ባለው ሰው መካከል 43-56 ነው። አልተጠቀምኩም አይደለም፣ ፍትሃዊ በሆነ መንገድ አልተጠቀምኩም። የአርሶ አደሩና የአርብቶ አደሩ መካከል ያለው ልዩነት እንደ አዲስ ግኝት ተወስዶ መሰራት ነው የሚጠይቀው። ምንድነው የተወያየነው እኛ? አጫጭር ነገር ላንሳ ብዬ ነው። የአርሶ አደሩ ሳቹሬት አድርጓል ማለት ነው። አዳዲስ የልማት ፍላጎቶች ናቸው ያሉት። የሲዳማን ጨምሮ በተለያዩ የደቡብ ኢትዮጵያ ዞኖች የሚኖሩ የተለያዩ ዞኖች የክልልነት አስተዳደር በይፋ መጠየቅ ከጀመሩ ወዲህ ደህዴን ክፉኛ ተዳግሟል የሚሉ አስተያየት ሰጪዎች በርካታ ናቸው።